ዛሬ የምንኖ ልደት ፓርቲ አለ እዛ ተጠርተናል እዛ ሄደን አብረን እንውላለን እንደሚታወቀው ልደት ፓርቲ ላይ ኬክ እንበላለን ብለን ነው የምንሄደው ግን እዛ ያለው ሁኔታ ይለያል እስኪ እናያቸዋለን ምን ያህል ሰዎች ምን ያህል ይህን ኬክ አለ ልደቱ ላይ ለመጥፋት የሚያደርጉትን ትግል ግብግብ እንዲሁም ትንቅንቅ አብረን እናያለን ሌትስ ጎ አሁን ይሄ ሰው ልደት ነው ባለው ይዞ ይሉት ምናምን ይመስለው ምናምን እኔ ወላ ግብግብ ለአምስት ማለት አረ እንብላበት ጀግና ነው ልጅ ጌታ ጀግና ነው እልል እኛ እኮ ልንበላ እኮ ተሰልፈናል አለ እኮ እናንተ አላያችሁ ተሰልፈናል እነሱ እሱ ላይ ለመልፋት ለአምስት ልጅ የምሬን ነው የምልህ ታለንቱን አግኝቷል በዚህ አጋጣሚ ልደቱን አግኝቷል ለአምስት እንደዚህ ጀግና የምሬን ነው የምልህ ይሄ የምንድን ነው ዩሲፊ ዋሬቨር ብቻ መጮት አለበት ይሄ ልጅ እንቀጥላለን እሺ ይሄ ጀለስ ሲስተር ልደት የሄድን ጊዜ ይሄ ኬኩ ባይደፈስ ማለት ላይክ ያራመቱ ናምበር ኬክ ላይ ለመለቅለቅ ስ ላይክ የሶስት ሻራት ሲጠረቤዛ መስበር ቀጥላል ነክ ይችላል ልደት ቢሽ ኦኬ ኦኬ ለልደት ይመቻራል ልደት ልጃምን ማለት ኦኬ እሺ አትሊስት አንብለው አትሊስት ልጁን ለቅልቁት ወይ አለ አይደል ለምንም እንደዚያ ነው ጓደኛ አለ ብዙ ቦታ ሁሉም ቦታ አለ ኦኬ ቤቢ ሻማ እናፈች ያቃል አምስት ዓመት ኋላ ሚሉ አይደለ አራት ዓመት ሙሉ ተለቅልቋል ያቃል ይመቸው ያራዳልሽ ቀድመ መገኘት ማለት ይሄ ነው ስማርት And? የንደሩን ተው ላይክ የለቀልቀው አለ ላይ ጥረበዘ መጣጩ እንዳለው ነው እድሜ 21 ምን ሽይ ነው እንዴ ልጅ ማሽ ጀምረናል እድሜ አትዋሽ ይሄማን ኦኬ መሳራት ይመስላል እሺ ኦኬ ጠፋ ማን ነው የሚለቀልቀው እና ያለን እስኪ ማን ኬክ የሚደፋበት ኦኬ ተነቀቀ 14 ተነቀለች he needs some milk ይሄ ወደናዚ ለዚህ ማክበሪን አቁም ያሉ እንጂ ይሄ ፌት እንደምታዩት መልኩን ተበቆ አይቀመጥ ነበር stop the cap ነው ቢታስ መስለው ከጠረጴዛ ጋር ልድፍ ያመጡ ልድፍ ኦኬ ምርጥ ባል ይላል ልደቷ ላይ አከብረላት ነው ኬክ መጣ ኦኬ ይደፋ ነው ይሄ You're a victim. ይሄው እኔ እወራረዳለሁ ማለት ፈልጋችሁት ብራውጡ whatever ብቻ ብራውጥ ፈልጋችሁት እወራረዳለሁ አውዳት መፋታት ፈልጓል በሆነ ምክንያት ብቻ ፍቺው ተስተጓጉሎበታል ይሄኮ የግድያ ሙከራ ይበል ተፋ ካሜራማን አመድቢ ሊፋታ ነበር ተስተጓጉሎበታል መድባል አመድበም ይሄ የግድያ ሙከራ ነው ያስከስሳል ካሜራማን ፕሮዲውሰር ይሄ በፍቀሪን ለለጠፈለት ነው ወይ ሰው እንደዚህ ድቀት ይስታል አጥገኝ ይደጋል አልገባኝ ላይክ ኬኩ ጠረጴዛ ላይ ተቀምጦ ሲለጥፉት ቢት ይመጣል ከጠረጴዛው ጋር ያጋጩት ወሮ ለመለጠፍ ራሱ ይስቱታል ለምን አንደኛው በቃ በሰላም አንበለውም ከተቆራርሶ እኛ እንኳን ልደርስ እንሄድኩ ማለት ኬክ ቤት አዘንበልተን ነው ሄደን እዛ እንደማናገኝ ስለሚያውቅ አዘንበልተን ሄደን ስያሜ እየበላን ነው ይሄ ጎ አንድ ምክር ልምከራችሁ እወዳችኋለሁ አንድ ምክር ልምከራችሁ ስፔሻሊ ማለት ጎረቤት አላችሁ አንድ ጎረቤት መጥቶ ልደት ላከብር ነው ብሎ ቃል ይበደሩ ከመጣ ጠረጴዛ በተአምር ነው ምላችሁ እንዳታበድሩት
يوسيا سكون هاي ناتش فيديو جت أراد تربيزة مسوات النت سو قرة بيتها من تلو على مسألة تربيزة أنا بدي رئيسيلة لا يوتيوب يدقم علي فيديو ايه اللي يسوان here I come oh here I come هون ما لايبت سلو موشن دقم لي another one من يحل لما لطف عله في اللاوت يقول وعلى ليلته ياله يتعزل ورج مالته it's an evil world we live in تترت برازر هيك اللي بلا له بلا متير كونه يمر مونجله ما تشي ما بلات عندي سهانو انت يزوال شو كان يزه مالته اه هند بسمارت ياكم تتملسوا زاري ليلت فيديوهاتنا هي مثل نبر فيديو نتمتعش تسفارا قالو ايه فيديو كتمتعش بتلمدو اه لايك شير سبسكرايب ارغو اندايرسو لذي قناه اديس كونو الغباين من يتبك اديس كون مندن قيتا يا هلال لذي ويس كلا بلايندس سبسكرايب ارغنا بيتسو يفتنا معناتا كتا فيديوهاتنا سكنغان درس لذاتو يونه سوت ملكام لتمنيلاچو هالو باي باي.